ቻችን በየቤታችሁ ጥሩ ጊዜ ያሳለፋችሁ እንደሆነ እናምናለን። በድጋሚ በመላው ዓለም የምትገኙ የእስልምና ሃይማኖት ተከታዮች እንኳን ለአረፋ በዓል በሰላም አደረሳችሁ ይላለን። ውድ ተመልካቾች በድጋሚ ኢድ ሙባረክ ለሁላችሁም እመኝላችኋለሁ። ቀደም ሲል ተመልካቾች እንግዲህ በአቶ አብዱል ሐፊዝ አብዱላህና በወይዘሮ ሐኒ ቤት የነበረው ሁኔታ ታይታችኋል። የቤቱ ማማር የምግቡ የሰዎቹ መስተንግዶ እዚህ ግባ የሚባል አይደለም። በጣም ሰፊ ነው፣ በጣም ደስ የሚል ነው። እኔ በበኩሌ በጣም ተደስቼበታለሁ። እንግዲህ ሌሎች ፕሮግራሞችም ሰፋ ያሉ ፕሮግራሞች ይኖሩናል። ባደረበይ አይዳን ደግሞ ወደ ፈርስት ሂጅራ ፋውንዴሽን ማዕከል ልኪያት ነበር። እዛ ደግሞ በጀማ አመት ባሉ ምን ይመስል ነበር፣ እንዴት ተከበረ የሚለውን እሷ ተገኝታ የምትነግረን ነገር ይኖራል። እንግዲህ ተመልካቾቼ በፈርስት ሂጅራ ፋውንዴሽን አባላቱ ባዘጋጁት የኢድ ፕሮግራም ላይ ተገኝቼ ነበረ። በዓሉን በጣም በሚያምር ሁኔታ ነው ያዘጋጁት። የነበረኝን የአማርና ቆንጆ ፕሮግራም እንድትከታተሉኝ እጋብዛችኋለሁ። اللهم صل على محمد نبي زين نبي زين يا قرة العين. السلام عليكم. እንግዲህ አሁን ያለው ፈርስት ሂጅራ ፋውንዴሽን ቨርጂኒያ ሴንተር ነው። ተመልካቾቼ የአረፋ በዓል በየቤታችሁ በጥሩ ሁኔታ እንደምታሳልፉ ገምታለሁ። አሁን ደግሞ እዚህ በቨርጂኒያ ውስጥ ነስላ ወዲሰም በመና ከዋፈ የጠይባ ሙጀራ የጠይባ ጀራ ቃልባችና ነዛ መደዱን ሊጎርፍ ወዝወዘ እንደምንረፈ ያን ይወዳጅ የተው ነቢ ዘይኔ ነቢ ዘይኔ ወዝወዘ እንደምንረፈ ያን ይወዳጅ የተው ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ ያቁራተራይኔ ለአረፋ በዓል በሰላም አደረሳችሁ። በዓሉን በየቤታችሁ ሆናችሁ በጥሩ ሁኔታ እንደምታሳልፉ ትገምታለሁ። አሁን ደግሞ ከወይዘሮ ሀኒም ቤት ጨርሰመትን በፈርስት ሂጅራ ፋውንዴሽን በቨርጂኒያ ሴንተር እንገኛለን። በዓሉን በጣም በአማረ ሁኔታ እህት ወንድሞቼ እያሳለፉ ነው። እነሱን የእነሱን ፕሮግራም አስቃኛችኋለሁ። እንደምታዩት እዚህ ቆጮ፣ አይቤ፣ ዳቦ ሁሉ ነገር ተዘጋጅቷል። እስቲ ወደ ፕሮግራማችን እንሂድ። يرضان مزيان من كلتلي جوكم قام بقاش يواكبجي يمودد سما جيتا وقوزار وبايني نبي زيني نبي زيني يا قرد زيني اللهم صلي على محمد نبي زيني نبي زيني يا قرد زيني اللهم صلي على محمد جيتا وقال بيان بسل له تشكر وجدان بلجين يا قرق نفسي يا نهوان يا تنهكر يا شوق غلط صدني جي يا جد الرسين يا نبي زين
እንግዲህ ተመልካቾቼ ፕሮግራማችን እንደቀጠለ ነው። ያው አሁንም እንገኘ በፈርስት ጅራ ፋውንዴሽን በቨርጂኒያ ሴንተር ነው። እዚህ አጠገቤ ግርማ ሞገሳቸው ደስ የሚሉ እናት አሉ። እስቲ ቆይታችንን ከሳቸው ጋር አላርክ። እናቴ እንኳን ለኢዳል አዳ በዓል በሰላም አደረሱ። ስሙትም ቢያስተዋውቁልኝ እናቴ። ሉባባሃጂ ሉባባሃጂ። በየጊዜው ይመጣሉ ማለት ነው እዚህ ነው ወይስ በዓሉን ለማሳለፍ ነው? ዛሬ ላይ ከኢትዮጵያ ነው የመጣሁት እና ልጆችን ለማየት ነው የመጣሁት። አጋጣሚ ደግሞ ይሄንን በዓል አገኘሁ አረፋን ከእናንተ ጋር አልኩኝ። በጣም ደስ ይላል፣ ቆንጆ ነው። እኛም ሀገራችን በጥሩ ነገር እናከብረዋለን፣ ደስ የሚል አሁንም ደግሞ የበለጠ ደግሞ ዝ ቆንጆ አይቻለሁ። በጣም ደስ ይላል። ማሻአላ ኢትዮጵያ ለሚገኙ ቤተሰቦቹ እንዲሁም እዚሁ ላሉ ቤተሰቦቹ የእንኳን አደረሰኝ መልእክት እንዲያስተላልፉ እድል ልስጦት እናት። ለልጆቼ በሙሉ ለኢትዮጵያ መንግስት ለህዝቡ በሙሉ ለእህቶቼ ለቤተሰቦቼ ለእናንተ ጀማዓ ደግሞ ለፈርስት ጅራ ጀማዓ ሞላው ኢትዮጵያ እስልምና በጣም እንኳን አደረሰ ነው የስል እንኳን አደረሰን። ስሜ ቴራ ባላለሁ። ትንሽ ጊዜ ቆይቻለሁ አሜሪካ። አሁን በጥሩ ሁኔታ እያሳለፍን ነው ያለነው በፈርስት ሂጅራ። ይሄውና ከሶላት መልስ አልሐምዱሊላህ ረብል ዓለሚን ተሰባስበን በደስታ በዱዓ እያሳለፍን ነው። አልሐምዱሊላህ ኢንሻአላህ። አከሌ በየምጠራው ብዙ ብዙ ናቸው። ስለዚህ በአጠቃላይ ለኢትዮጵያ ሙስሊሞች እንዲሁም ደግሞ አሜሪካ ሀገር ለሚኖሩ ሙስሊሞች በሙሉ በአጠቃላይ ለአረፋው በዓል እንኳን አደረሳቸው። አልሐምዱሊላህ ደግሞ ለሚመጣው አመት እንደዚሁ አላህ በሰላም ያድርሰን። እዛም ደግሞ ሀጅ ላይ ሄደው ያው ግዴታቸውን በሚወጡት ደግሞ አላህ በሰላም ሁሉን ነገር ተመቻችቶላቸው ኢንሻአላህ እኛም በዱዓ እዚሁ እንድናግዛቸው አላህ እንዲረዳን አላህ እንጠይቃለን ኢንሻአላህ። አልሐምዱሊላህ። አሰላሙ አለይኩም እህቴ፣ እንኳን አደረሰሽ። እሺ፣ እዚህ እንግዲህ ያገኘሽ በፈርስት ጅራ ሴንተር ነው። አመት በዓሉን ለማክበር ነው የመጣሽው? ያ ከመስጂድ ውስጥ አመት በዓሉን እንደዚህ ሰብሰብ ብለን ምስ ጊዜ እናከብራለን ነው እዛ ነው የመጣሁት። እዚህ አጠገብሽ ማያት ቆንጆ አንቺ ልጅ ናት? ከድጃ ትባላለች። ከድጃ ጀማል። እንዴት ነው አመት በዓል እዚህ በፈርስት ጅራ ሴንተር እንዴት ነው አመት በዓልን ያየሽው? ወላሂ በጣም ደስ ይላል። ኦልሞስት ላይክ ኢትዮጵያ ያለ ነው የሚመስለው። ደስ ይላል። አልሐምዱሊላህ። በዚህ አጋጣሚ ለቤተሰብ የመልካም መግለጫ የምታስተላልፊ ከሆነ? ኦፍኮርስ፣ በቅድሚያ ለእናቴ ለአባቴ እንኳን አደረሳችሁ፣ እንዲሁም ለእህት ለወንድሞቼ፣ እንዲሁም ለወድ ባለቤቴ። ኢትዮጵያ ነው ዘንድሮ የሚያከብረው። ዊንስ አርገለዋል። ኢድን በጥሩ ሁኔታ እያሳለፍን ነው። እንኳን አደረሳችሁ ለመላው ኢትዮጵያ ህዝብ፣ እንዲሁም ለመላው ሙስሊም ማህበረሰብ በሙሉ እንኳን አደረሳችሁ እላለሁ። አሰላሙ አለይኩም፣ እንኳን አደረሰሽ በድጋሚ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ስሜ ሰዓድ አብዱልከሪም እባላለሁ። ስለ ፈርስት ጅራ በሴቶች በኩል ያለው እንቅስቃሴ ምን እንደምታደርጉ ለኮሚኒቲ የሚሰጡትን ታሰብ? አዎ፣ ዛሬ ፈርስት ጅራ ውስጥ የአረፋ በዓልን እያከበርን እንገኛለን። ብዙ አክቲቪቲዎች ይካሄዳሉ። በተለይ የሴቶች ግሩፕ በጣም ስትሮንግ ሆኖ የሚሰራ የፈርስት ጅራ ባክቦን ነው። ለሴቶች ብዙ አይነት ሰርቪሶች ይሰጣል እዚህ ፈርስት ጅራ ውስጥ። እንደውም በእኛ በሴቶች ግሩፕ አንዳንድ ትሬኒንጎች፣ አንዳንድ ለሴቶች የሚጠቅሙ የሆኑ ነገሮችን እንግዶችን እያመጣን እየጋበዝን ብዙ የሴቶቻችን ብዙ ነገር እንዲያገኙና እንዲማሩ የምናደርግበት ብዙ አይነት አክቲቪቲ አለ።
የኮምፒውተር ፕሮግራም አለን። ኮምፒውተር ፕሮግራም ሲያይዳል እዚህ ሴንተር ውስጥ የቁርአን ትምህርት ቤት አለን። ለሴቶችን ደግሞ በሳምንት ሁለቴ መንዴ ቲውስዴይ እና ተርስዴይ የእናቶች ቁርአን እዚህ ይሰጣል። ብዙ ሴቶች የሚያደርጉ የሚፈልጉትን ሰርቪስ ኤኒቲንግ ቢጠይቁ ሁሉ ጊዜ እነሱን ለማገልገል እንግዲህ ብዙ አክቲቪቲዎች እዚህ ውስጥ ይካሄዳሉ። ይሄ በጣም በጣም ደስ የሚል ነገር ነው። በመጨረሻ እንኳን አደረሳችሁ መልዕክት ማስተላለፍ አልፈልግ ካለ እድሉ ልስጥሽ። በጣም አመሰግናለሁ። መጀመሪያ በአዲስ አበባ የሚገኙ ቤተሰቦችን ለእናቴ ለወይዘሮ ሙሚና፣ ለወንድሜ ለአብዱል መጂድ፣ እንዲሁም ለእህቶቼ ልጆች ለሁሉም ኢድ ሙባረክ። ለመላው ኢትዮጵያ ሙስሊሞች ኢድ ሙባረክ እላለሁ። ሰላም አለይኩም እህቴ፣ እንኳን አደረሰሽ። በቅድሚያ ስምሽ የምታስታውቂኝ? ወአለይኩም ሰላም ወራህመቱላሂ ወበረካቱ። እጅጋየሁ ኃይሉ እባላለሁኝ። በዓሉ በጣም ቆንጆ ነው፣ ምክንያቱም እኔ ከኢትዮጵያም ከመጣሁኝ ብዙም ሩቅ አይደለም። በደመቀ ሁኔታም ሳከብረው ይሄ የመጀመሪያው አረፋ ነው ማለት እችላለሁኝ። ባለፈው አመት ብኖርም ግን ወዲያው እንደመጣሁ አካባቢ ስለነበረ ብዙም እንትን አልነበርኩም። ፈርስት ጅራ ለኔ ደግሞ በጣም ትልቅ ነገር አለው፣ ምክንያቱም እንደመጣሁኝ የተቀበለኝ መስጂድ ነው። በጣም እህቶቹ በጣም አቅርበውኛል፣ እንደራሳቸው አድርገው ይሄ ነገር በጣም ያስደስተኛል። እና እኔ ለፈርስት ጅራ ለየት ያለ ነገር ነው ያለኝ። እንዴት ነው አመት ባሉን ከዚህ ያለው አመት ባሉ እና ኢትዮጵያ ልዩነት ምን ያህል ነው? ኢትዮጵያ ላይ ያለው አከባበር እዚህ ካለው በጣም ይለያል። ምክንያቱም እዛ በአገር ላይ ብዙ ቤተሰብ አለ፣ ጓደኛ፣ ብዙም ነገር። እዚህ ደግሞ የሰው ሀገር ቢሆንም ግን እዚህ ያለው ሁኔታ ተሰብስቦ ማክበሩ፣ እንደው እንደ አገር ለማስመሰል መሞከሩ፣ እሱ ሁሉ በጣም ያስደስታል። ደግሞ ያው መስሎን ሆነን እያከበር ነው ነው አልሐምዱሊላህ። እሺ እህቴ፣ በመጨረሻ እንኳን አደረሳችሁ መልዕክት ካለሽ ለመላው የኢትዮጵያ ሙስሊሞች እንዲሁም በአሜሪካ ላሉት ሁሉ እንኳን ለዚህ በዓል በሰላም አደረሳችሁ ላለሁ መልካም በዓል። በጣም አመሰግናለሁኝ። እኔ አወል ኢብራሂም አህመድ እባላለሁኝ። ዶክተር አወል ኢብራሂም በሙያ ደረጃ መሐንዲስ ነኝ። የዚህ የፈርስት ጅራ ፋውንዴሽን ምክትል ፕሬዚዳንት ሆኜ እያገለገልኩ ነው ያለሁት። በአሁኑ ሰዓት እንግዲህ ይሄ ኢድ በዓል እየተከበረ ነው በዚህ በፈርስት ጅራ ፋውንዴሽን ቨርጂኒያ ሴንተር። ይሄ ሁለተኛው ሴንተራችን ነው፣ የመጀመሪያው ዋሽንግተን ዲሲ ነው የሚገኘው። እና በዚህ አከባበር ሁላችሁም ስለተገኛችሁ በጣም ደስ ብሎኛል። በዓለም ላይ ያላችሁ ምእምናን በሙሉ ኢትዮጵያን ሙስሊሞች፣ ሁሉም ዜጎቻችን እንኳን ለኢድ በዓል አደረሳችሁ እያልኩኝ የመልካም ምኞት አስተላልፋለሁኝ። ኢድ ሙባረክ። አመሰግናለሁ። በማንኛውም ኮሚኒቲ ነክ ጉዳዮች ላይ ብዙ ስራዎች ይሰራሉ። ሙስሊሙን በማደራጀት ትምህርት በመስጠት የቁርአን ክላስ በመስጠት የተፍሲር ክላስ በመስጠት የተለያዩ ትምህርቶች ይሰጣሉ። በኢማማችን ሼህ ኻሊድ ዑመር አማካኝነት እሳቸውም በዚህ በዓል ላይ ከፍተኛ ተሳትፎ እያደረጉ ነው። የድርጅቱ ፕሬዚዳንት ሀጂ ነጂብ መሐመድም እንደዚሁ ትልቅ እንቅስቃሴ የሚያደርጉ መሪ ናቸው። ፈርስት ጅራ ፋውንዴሽን እንግዲህ ኮሚኒቲውን ከማስተማር አልፎ አንዳንድ መሰረታዊ የሶሻል ሰርቪስ ይሰጣል። ለምሳሌ በኢማማችን በኩል ከሚሰጡት መሰረታዊ የእስልምና ሃይማኖት ትምህርቶች በተጨማሪ ፋሚሊ ካውንስሊንግ ይሰጣል። በቤተሰብ ምስረታና በትዳር አመሰራረት ዙሪያ
ህብረተሰባችን ጤነኛ ጤናማ እስላማዊ ይዘት ያለው ህይወት እንዲኖር የተለያዩ ምክሮች ይሰጣሉ። ከዛም አልፎ ፈርስት ጅራ ፋውንዴሽን የተለያዩ ለህብረተሰቡ የሚጠቅሙ እንቅስቃሴዎች ይደረጋል። ህፃናቶችን ልጆቻችንን ቁርአን ትምህርት ቤት ከፍተን እናስተምራለን። በዚህ በሁለቱ ሴንተር ውስጥ ቁርአን ትምህርት ይሰጣል። ሶስተኛ ደግሞ ሪሰንትሊ የከፈትነው የቁርአን ትምህርት ቤት አለ ሜርላንድ የሚባል አካባቢ። እዛም ብዙ ልጆቻችን ቁርአን በመማር አንድ ላይ ተሰባስበው ጊዜ ያሳልፋሉ፣ መልካም ትምህርት ይማራሉ። ይሄ እንግዲህ ለልጆች የሚሰጥ ሰርቪስ ነው። ለወላጆች ደግሞ በየአመቱ የፋሚሊ ናይት የሚባል በጣም ፖፑላር የሆነ ታዋቂ ፕሮግራም እናዘጋጃለን። ህብረተሰቡ ቤተሰቡ በሙሉ ተገናኝቶ መልካም ምሽት ያሳልፋል። በተጨማሪ ደግሞ ያው የሰርግና የሐዘን ፕሮግራም አለን። ወንድሞቻችን እህቶቻችን በሚያገቡበት ጊዜ ሴንተራችን ውስጥ የተለያዩ የሰርግ ፕሮግራሞች ይደረጋሉ። እንደዚሁም ሐዘንም ሲኖር እንደዚሁ ወንድሞቻችን እህቶቻችን ከዚህ ዓለም በሞት ሲለዩ እዚሁ በእስላማዊ መንገድ የምንቀብርበት የመቃብር ቦታ አለን። ያው እስላማዊ በሆነ ሁኔታ እንዲሸኙ ይደረጋል። የማስተዛዘንም ፕሮግራም እናደርጋለን። ሌላው ፈርስት ጅራ ፋውንዴሽን እንደዚሁ ህብረተሰቡ በሐዘን በሚያጋጠምበት ጊዜ የሚቀባበርበትና የሚተዛዘንበት የእድር ፕሮግራም አለ። እና ብዙ ስራዎችን ነው የሚሰራው። እዚህ ልጨርስ መሰለኝ። ኮምፒውተር ክላስ የሚባልም ደግሞ አለን። ያው ይሄ ለአዳልት የሚሰጥ እንደ ቮኬሽናል ትሬኒንግ ነው። ሌሎችም የሚሰጡ ፕሮግራሞች አሉ። በአጠቃላይ ፈርስት ጅራ የሚሰራው ብዙ ስራ አለ። እንግዲህ እናንተም እዚህ አካባቢ ያላችሁ ሰዎች የምታውቁ ይመስለኛል። አመሰግናለሁ። بسم الله الرحمن السلام عليكم ورحمه الله وبركاته بجمرا انكم الذي لتكبروا لعرفه بعال انكم درسن بيلالو بمقتل لم انلاند سويت بغلصاتوا قالوا انكم درساتوا ملاحظوا بتام لمودتنا لمكبرات الناتي طيب عمر ود بعلبيتي زيبه احمد لمودتاتوا لجوجي اسرانا معراج እንኳን ደረሳችሁ ላለሁ። እንደዚሁም ደግሞ ለወንድሞችና እህቶቼ ለአብዱ አህመድ፣ ለአክረም አህመድ፣ ለአንዋር አህመድ፣ ለህቲም ሐናን አህመድ እንኳን ለዚህ ለተከበረው ለታላቁ አረፋ በዓል አደረሳችሁ ላለሁ። እንደዚሁም ደግሞ ለመላው ኢትዮጵያ ሙስሊም በዓለም ላይ ለሚገኙ ሙስሊሞች አጠቃላይ ይሄንን በዓል የሰላም የጤና የደስታ የብልጽግና አንድነት እንዳረግልኝ እመኛለሁ ኢንሻአላህ። ተረፈ ሁላችንም እንኳን ለዚህ ለተከበረው ለአረፋ በዓል አደረሰን እላለሁ። ሰላሙ አለይኩም ወራህመቱላህ። ሰላም አለይኩም ወራህመቱላህ። ስሜ አደም በየነባላለሁ። እምኖረው ሜርላንድ ነው። ለመላው የኢትዮጵያ ሙስሊሞች እንኳን በሰላም አደረሳችሁ ይያልኩኝ። ለሁሉ ለመላው በባሉ ላይ የሚገኙ ሙስሊሞች በሙሉ እንኳን አደረሳችሁ፣ እንኳን አብራ አደረሰን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ዑመር እባላለሁ። እዚህ ዋሽንግተን ዲሲ ኗሪ ነኝ። ለመላው ዓለም ለሚገኙ ሙስሊም ወንድም እህቶቼ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ ላለሁ። ለእናቴ ወይዘሮ ሳዲያ አብደላ፣ ለእህቴ ለባለቤቴ ሳሚያ ከድር ከነ ሙሉ ቤተሰቦቿ፣ አገር ቤት ላሉ ወንድም እህቶቼ በአጠቃላይ እንኳን ለኢድ አል አድሃ በሰላም አደረሳችሁ ላለሁ። መልካም ኢድ። አሰላሙ አለይኩም። السلام عليكم ورحمة الله وبركاته. يوسف بوباس بالالو من ورو فرجينيا كابينو. انجلي زاري يو كا إد على دات سلات سجدت بوهالا
ቨርጂኒያ በሚገኘው ሴንተራችን ኢድን ያከበረን ነው። በዚህ አጋጣሚ እንግዲህ እዚ በቨርጂኒያ ዲሲ ሜሪላንድ ለምትኖሩ ጓደኞቼ በሙሉ እንኳን ለኢድ አላህ በሰላም አደረሳችሁ ላለው የቅርብ ቤተሰቦቼ ሙዲን ቦባስ፣ ፎዚያ ቦባስ እንዲሁም ኢትዮጵያ ለምትገኙት እህትና ወንድሞቼ እናቴ በተለይ ወይዘሮ መዲና አህመድ የመልካም ምኞቴን መግለጽ ፈልጋለሁ። ከዛ በተረፈ ባለቤቴም ዛሬ ብዙ እንቅስቃሴ ላይ ስለነበረች እንደው ስሟን ጠርቼ እንዳላደክማት ብዬ ነው። በዚህ አጋጣሚ እንኳን አደረሰሽ፣ ወድሻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ ወዳጆ ከድር ባላለሁ። የመጣሁት ከአሌክዛንድሪያ ቨርጂኒያ ነው። ለመላው በአለም የምትገኙ እስላሞች እንኳን ለኢድ አደረሳችሁ ይያልኩኝ። ለባለቤቴ ለራቢያ አህመድ፣ ለልጄ ለመሐመድ ከድር፣ ለጀሚል ከድር እና በኢትዮጵያ ውስጥ የሚገኙ ቤተሰቦቼ አብረህት አደም ሽፋ ከማል እንደም ሩቅያ እና ሌሎች ቤተሰቦች ሁሉ እንኳን ለዒድ አደረሳችሁ። ሰላም አለይኩም ወራህመቱላህ። አሰላሙ አለይኩም ወራህመቱላህ ወበረካቱ። እንኳን ለዚህ ለተከበረው የአረፋ በዓል ኢትዮጵያውያኖች በሙሉ እንኳን አደረሳችሁ። በዚህ አጋጣሚ ለውድ ባለቤቴ ለጅጋየው ኃይሉ እንድማገኝ፣ ለልጄ አብዱልቀይም ኢብራሂም እንዲሁም ለእናቴ ከድጃ ሀጂ አህመድ ተቀራጥ ወንድሞቼ ዘከሪያ አብዱልቀይም፣ አህመድ አብዱልቀይም፣ አብዱልፈታ አብዱልቀይም፣ አወል አብዱልቀይም እና አሊ ከማል እህቶቼ ሌላ አብዱልቀይም፣ አሚን አብዱልቀይም ሁላችሁም በሰላም እንኳን ከኢትዮጵያ እንኳን ለዚህ ለተከበረው የአረፋ በዓል በሰላም አደረሳችሁ እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።